يأتيوبيا أسلمنا قدش تقلائم كربيت يازدگاجو هلتنيو يأولما قوائي عمتاوي كونفرنس أسد ساچن نابزوغن الزابي ياغنين بطن برسلو تساتا فيو تشغلزو يأتيوبيا أسلمنا قدش تقلائم كربيت هلت شعف راس الدس مولتم يعني شارات مطاربو مستنيون يهج مستنقرو بتاملت كتر بطن انتناو لت مقلج عمستاتو يتاوسال لألفو سد ستورات بوانا نت بوامارا كل اللي تقلو يكويو ياشتكو يقزي أواج لتجواري أرات توراتن دير رازم يقربون هصابي هزب توكوش مكربيت هتصدق السلام عليكم ورحمة الله وبركاته يتودداتشونا يتكبراتشو يا جيرو تي في يا يوتيوب چانال بيتساوو جاتشن بيالاتشو بيت سلام تاتشن يدرساتشو لچانالاتشنا ديسكو ناتشو دغمو سبسكرايب لايك شير نا ديوم حساب ناستيت بمستات عبرو نتاتشوهن غلزو لن انيام اند تلمدو وقتاوي نا دا ديس مرجوچن بغت تاودن نانتا يمن نادرس يهونال بزاريو لتم يتلايو مرجوچن يزنال اسكا مرجوچاتشن فلسامي درس عبراتشوهن تقو يوزند ياك بروت غبجاتشن نو ود بيت سبوچاتشن وداتشونا فقداتشو سلم التكتاتلون ايام መሰገልን ወደ እለቱ መረጃዎቻችን የማሻግራችሁ ይሆናል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያዘጋጀው ሁለተኛው የኡለማ ጉባኤ አመታዊ ኮንፈረንስ አስደሳችና ብዙ ግንዛቤ ያገኘንበት ነበር ሲሉ ተሳታፊዎች ገለጹ ባሳለፍነው ቀን ለሶስት ቀናት ተካሂዶ የተጠናቀቀው ሁለተኛው አመታዊ የኡለሞች ጉባኤ ባለ 15 ነጥብ ያለው የአቋም መግለጫ በማውጣት መጠናቀቁ ይታወሳል። ከዚሁ ጉዳይ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያዘጋጀው አመታዊ የኡለሞች ጉባኤ አስደሳችና ጠቃሚ መልእክቶች የተላለፉበት እንደነበር ከጄሉ ቲቪ ጋር ቆይታ ያደረጉት ተሳታፊዎች ተናገሩ። ተሳታፊዎቹ አያይዘውም እንደዚህ አይነት ነገር ተጠናክሮ ሊቀጥል እንደሚገባ መልእክታቸውን አስተላልፈዋል። በጣም ካስደሳች ሁሉ በጣም አስደሳች ሆኖ ያገኘውትና የተላለፉት ምክሮችና ወይንም ትምርቶች በአጠቃላይ ለኡማው በጣም አርጉማ ነው ተቃሚ ምክንያቱም በአገራችን ያሉ ዑለሞች ሙሉ በሙሉ ማለት ይችላል ዋና ዋና ማነው የሚባሉት አገረ ተቃሚ ይባሉት ዑለሞች የተገኙበት ስለሆነ ሁሉም ወደ ያለበት አካባቢ ሂዶ ይሄንን መልእክት ያስተላልፍ ኡማውን ማነው አንድ ያደርጋል ተብሎ የታሰበ ጉዳይ ነውና እሱም ግቡን እንደሚመጣ ትልቅ ተስፋለን ይሄነው በየማን ነው የምዘረዝረው ነገር በርከት ማነው ስለሚል እንደው በአጠቃላይ ጥሩነቱ አይተነው ሰምተነው ማነው የማናውቅ አዲስ ሆኖብናል አላህ እንዲጨምረልን ሁሉም ይሄን ቲቪ የሚከታተሉ እንዲመት ዱዓ እንዲያደርጉና ይሄ ነገር እየቀጠለ እንዲሄድ ተስፋችን እንዲሆን አላህ እንዲያግዘን ዱዓ እንዲያደርጉልን እንፈልጋለን يا علماء مكر بيت بأجل جزء وسط تلك سرا بزو سرا سرطال الله لا يدلم يتسرع سرا ودك اللي لو كم سن ورد كهون جمرو يمس سرا للسرا يتاكد ونا كذي عندك السمنو بسرا لا يمنا والكهون بأجل جزء وسط كل لكن انك اجرا لنمل حساب علني يتسطو تمهرت يا غنينو او تمكرو ከየክልሉ የቀረበው ሪፖርት እና ከዛም አልፎ ከዶክተሮቻችን ተጠንቶ የቀረቡ እስላማዊ ኢኮኖሚያዊ ጥናቶች ቀላል የሚባሉ አይደሉም። ስለ እስላማዊ ባንክ፣ ስለ ሸሪዓ ፍርድ ቤቶች፣ ስለ ትምህርት፣ ስለ መዳረሶች እና መርከዞችን በተመለከተ የተላለፈው ቀላል አልነበረም በዚህ በሶስት ቀን ውስጥ የቀረበው ሐሳብና ትምህርት ለሀገራችን በጣም አይደለም ለክልላችን ለኢትዮጵያ በአጭር ጊዜ ውስጥ ወደ ትልቅ ደረጃ ያሸጋግራል የሚል ነው እኛም ከዚህ እንደወረድን ሰዎቻችንን ህዝቦቻችንን ይዘን ከፍተኛ ደረጃ ላይ ከፍ ብለን እንወጣለን የሚል ሐሳብን አለኝ በመؤتمرው ላይ መؤتمرአቱ ላይ ብዙ ነገር ነው የሰማነው ብዙ ነገር ነው እንትን ያለው ደስ የሚል ፕሮግራም ነው ማለት እዛ ሀገር ላይ ብዙ ነገሮች ያጣናቸው ነገሮች አሉ እነዛ ነገሮች አንደኛ በተለይ መجلسው ባሰራር ትልቅ ተቋም ነው ለሙስሊሙ ትልቅ ነገሮችን መስራት የሚገባው ነው አሁን እየሰራ ያለው የምናያቸው በጣም ወደፊት ትልቅ ተስፋ የሚያጭርና
ሞራል የሚሰጥ ያንዳንዱ ክልል አለ ክልሎቹ እነዚህ ክልሎች ማካባቢያቸው ሄደው የሚሰሩ ስራ ዝሰምተው ትካፈሉ የነበሩት ነውቀት ማካባቢያቸው ተያሰራጩ አካባቢያቸው ላይ መስራት ምን እንደሚገባቸው ሁለተኛ ተቋሙ ምን አይነት ነገሮች መስራት እንዳለበት ምሳሌ አሁን ስለ ባንክ ተነስተዋል ስለ አደረጃጀቱ ተለያዩ ነገሮች የሰማናቸው አሉ። እነዚህ ሁሉ የሚያስደስቱ ናቸው። ምን ተጠብቀው ይሄን ነው እና እንደ አንድ ተቋም መልስ ሁልጊዜ መስራት የሚገባውና ማድረግ የሚገባው ህዝባዊ ተቋም ስለሆነ ህዝባዊ ቅርስ ህዝባዊ ሀብት ምሳሌ አሁን ባንኮቹ እስላማዊ ባንኮች ብዙ ይጠበቅባቸዋል ተቋሙ ጋር ሆኖ በመስራት ተቋሙን በመገደፍ ተቋሙን በማንቀሳቀስ ተቋሙ ደግሞ እነሱን መገደፍ ይገባዋል። እነሱን በመንድ ነው የሚገደፋቸው አስፈላጊ ሆነውን እንደ ተቋም የሚጠይቁትን በማድረግ እንደ ተቋም መገደፍ የሚገባውን ታደርግላቸው ሁለቱ የተገዳደፉት ሄዱ እቺ አገር ላይ የምንጠብቃቸው ብዙ ተስፋዎች ይሳካሉ ማለት ነው። እንድነው የሚሳካው በማህበራዊ ኑሮ በማህበራዊ ኢኮኖሚውን በማሳደግ በሰላም ዙሪያ በመስራት ሀብትን በማፍራት ተቋሙን ህዝባዊ በማድረግ ይሰራል ማለት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2016 ማለትም የ1445ኛውን የሐጅ መስተንግዶ በተመለከተ በትናንትናው ዕለት መግለጫ መስጠቱ ይታወሳል። በመሆኑም በመግለጫው ላይ ተሳታፊ የነበሩት ኡስታዝ አቡበከር አህመድ ባስተላለፉት መልእክት የሐጅ ጉዞ ሀገራችን ኢትዮጵያ ከሌሎች ሀገራት በተለየ ሁጃጆች በብዙ መስዋዕትነት የሚያሳኩት የአኼራ ስንቃቸው መሆኑን አንስተው የፌዴራል መጅሊስም እንደ ከዚህ ቀደሙ ቀልጣፋና ከእንግልት የጸዳ የሐጅ ጉዞ ለማከናወን ስራውን መጨረሱን ገልጸዋል። ሐጅ ሩክን ሚን አርካን ኢስላም ነው። ሁሉም ከጫፍ እስከ ጫፍ ያለው ሙስሊም ለጌታው ጥሪ መልስ ለመስጠት ያለውን ነገር አንስቶ ተዘጋጅቶ የሚመጣበት ከብት ሽጦ በተለይ እንደ ሀገራችን ባለው ከብት ሽጦ ለረጅም ጊዜ ዘመናት አጠራቅመው ትልልቅ አባቶች እናቶች እንዲሁም ደግሞ ውጭ ያሉ ወንድሞቻችን ታግዘው የሐጅ ግዴታቸውንና ፈርዳቸውን ለማውጣት የሚሄዱበት ከሌላው ዓለም በተለየ እንግዲህ በሰፊው በብዙ መከራና መሸቃ የሚሄድበት ነው። ከአሁን በፊት መጅሊሱ በተለያየ አይነት ምዕራፍ ውስጥ ሐጁን የተሻለ ለማድረግ ሲሰራ ቆይቷል። አምና ካለፉት ሐጆች በተሻለ በቁጥርም በስኬትም ያንን ለማሳካት ሰፊ ርቀት የሄደበት ሁኔታ እንዳለ ይታወቃል። ዘንድሮ ደግሞ ከዛ በበለጠ ቁጥሩንም ከፍ በማድረግ ሁጃጆቹንም ተደራሽ በመሆን በሁሉም አካባቢ ቀደም ሲገለጽ እንደነበረው በአገሪቱ ከ27 በላይ ጣቢያዎች ምናልባት ያልተገለጸ ጣቢያ ያለው ጋምቤላ አካባቢ ነው። እሱም በጽሁፍ ስህተት ነው። ከዛ ውጭ ሁሉም ቦታዎች ላይ በጊዜ ተመዝግበው በጊዜ ጉዳዮቻቸውን ጨርሰው ያለ እንግልት ያለ ድካም ስለ ሐጅ በቂ ግንዛቤ ወስደው ሐጅ እንግዲህ እኛ ሀገር ላይ በተለምዶ ሰዎች እድሜያቸው ሲገፋ ወይም ደግሞ ትልቅ ሲሆኑ ያደርጉታል። ሐጅ የወጣት ስራ ነው። አድካሚ ነው። መሸቃ አለው። ቅድም ሼህ ፕሬዚዳንታችን ሲገልጹት እንደነበረው ማንኛውም ሰው ቢሆን ምንም አይነት የተሟላ እንግዲህ ሀብታም ሀገራቶችም ሁጃጆች ቢሆኑ መሸቃውን ያገኙታል። በቃ የሐጁ አንዱ ባህሪ አጅሩም ያለው ከፈተናው ከድካሙ ጋር ስለሆነ ከእንግልቱ ጋር ስለሆነ ይህም ስለነበር አላማው ሰዎች በዛ ልክ ለጌታቸው ያላቸውን ታማኝነት የሚገልጹበት ስለሆነና ይሄ ሂደት የበለጠ ውጤታማ እንዲሆን እስከዛሬ ድረስ በሂደቱ ውስጥ ትልቁ ድርሻ ያላቸው በተቻለ ደረጃ እስልምና ጉዳይ አደረጃጀቱ የሐጅ ዘርፉ ካለፉት ጊዜያቶች በበለጠ ካሁኑ ተደራጅቶ የበለጠ ሰዎችንና አቅምን አዋቅሮ በቴክኖሎጂውም የታገዘ ጠንካራ ስራ ለመስራት ሙሉ ዝግጅቱን ያደረገበት ሂደት ነው ያለው። በተጨማሪም በዚህ ሐጅ ጉዞ አብሮ የሚሰሩ ተቋማት ቀና ትብብራቸውን በማድረግ የበኩላቸውን እንዲወጡ መልእክታቸውን አስተላልፈዋል። ተቋማቶች ፓስፖርቱን በማገዝ ሌሎችንም ተያያዥነት ያላቸው ለማህበረሰቡ የሚያግዙትን ነገር በማውጣት ላይ ትልቁ ድርሻ ያላቸው እንደ ኢሚግሬሽንና መሰል ተቋማቶች እስከዛሬ የነበረው ትብብራቸውን በበለጠ የሀገሪቱ ላይ ያለውን ጫና እንደምናውቅ ሆኖ ግን ይሄ ትልቅ የሆነ የህይወት የእድሜ ልክ ታላቁ የሆነው ጉዞ ላይ ሰዎች በፓስፖርት ምክንያት እንዳይንገላቱ እስከዛሬ ያደርጉት የነበረው ትብብር እንዲያደርጉልን ሌሎቹም ተቋማቶች እንዲሁም ባንኮቻችን
እና ዶላር ለማምጣት አቅሙ ያላቸውና ማህበረሰቡ ሳይንገላታ ዶላር አግኝቶ ለሄድ የሚችልበት እድሉ ያላቸውና እስከዛሬም በገዛቸው ውስጥ ያሉ ተቋማቶች አሁንም ከነበረው በበለጠ እድሉ ስላለ ተጋግዘን ሰርተን ህዝባችንን ተደስተው ውጤታማ የሆነ ሀጅ አድርገው እንዲመጡ የማድረጉ ሚና የሁላችንም ነው። ሁጃጆች ቀልባችንን በማስፋት ኃላፊነታችንን በመወጣት ምን ሄድበት ትልቅ እድሜ ልካችን ታላቁ የሆነውን ዒባዳ ለማድረግ ስለሆነ በትግስትና በሶብር ከባደረጃጀት ውስጥ ባሉ በየክልሉ ባሉ ተቋማቶቻችን ጋር በመናበብና በሚሰጠው አቅጣጫ ብቻ በመሄድ እንግልቱን ለማቅለል ጉዞውን ለማፋጠን ውጤታማ ስራ ለመስራት ስለሚያግዝ ይሄንን ማገዝ የሚችሉ በተጠው በበጎ ተግባር ውስጥ የሚሳተፉ እስከዛሬም ሰሩ የነበሩ ወንድሞች በጥበቃው ላይ በተለያየ ስራ ላይ የሚያደርጉ ወንድሞቻችንም ያ የተለመደውን ኃላፊነታቸውን እንዲወጡ ተቋሙ ከመቼውም ጊዜ በላይ ተዘጋጅቷል። ከመቼውም ጊዜ በበለጠ ትኩረት በማድረግም ቀደም ብሎ ከረመዳን ከአንድ ወር በፊት ሰው ዝግጅቱን እንዲጨርስ አስፈላጊውን ፎርማሊቲ እንዳሟላ ያደረገበት ሂደት ስላለ ይሄንን ትልቅ ኢባዳ በጋራ ተጋግዘን ውጤታማ አድርገን እንደ ሀገርም አሁንም ኮታችንን በማሳደግ ቁጥራችንን ከፍ በማድረግ እኛን የሚወክለን የተሻለ የሐጅ ስርዓት ተፈጽሞ እንዲመጣ ሁላችንም ተጋግዘን አላህ ዘንድም አጅሩን ዋጋውን ለመከሰብ እንደኛም ደግሞ ውጤታማ የሆነ ሐጅ ለማድረግና እንዲሁም ከንግልት የጸዳ በተቻለው መጠን የቀለለና የተሻለ የተሳለጠ ስራ እንዲሰራ ለማድረግ ኃላፊነቱን በመወጣት ሂደት ውስጥ ሁሉም ኃላፊነቱ ላይ ያለው ሰው ሁሉ በየደርሻው ኃላፊነቱን እንዲወጣ ነው ምንለው። ላለፉት 6 ወራት በዋናነት በአማራ ክልል ላይ ተጥሎ የቆየው የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት እንዲራዘም የቀረበውን ሐሳብ የህዝብ ተወካዮች ምክር ቤት አጸደቀ። ምክር ቤቱ ዛሬ አርብ ጥር 24 2016 ዓ.ም ልደት ባካሄደው ልዩ ስብሰባ ሐምሌ 28 2015 ዓ.ም ልደት የህዝብን ሰላምና ደህንነት ለማስጠበቅ ያወጣውን የአስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 ለማራዘም የቀረበለትን ውሳኔ ሐሳብ አጽድቋል። በዛሬው ልዩ ስብሰባ የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ ለተጨማሪ 4 ወራት እንዲራዘም በሁለት ተቃርኖና በሶስት ድምጽ ተአቅቦ በአብላጫ ድምጽ ወስኗል። በሚቀጥለው ሳምንት መጀመሪያ ላይ የስድስት ወር ጊዜ የሚጠናቀቀውን የአስቸኳይ ጊዜ አዋጅን ማራዘም ያስፈልገው ተጨማሪ ስራዎች በመኖራቸው እንደሆነ በዛሬው የምክር ቤቱ ስብሰባ ላይ መገለጹን ብሔራዊ ቴሌቪዥን ኢቲቪ ዘግቧል። የአስቸኳይ ጊዜ አዋጁን መራዘም በተመለከተ ረቂቅ የውሳኔ ሐሳብን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለምክር ቤቱ አቅርቦ ማብራሪያ ሰጥተው በህዝብ እንደራሴዎች ውይይት እየተደረገበትም ተገልጿል። በተጨማሪም ከዚሁ ጋር በተያያዘ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የስራ ዘመንን ለማራዘም ለምክር ቤቱ የቀረበው የውሳኔ ሐሳብ በሁለት ተቃውሞ በአብላጫ ድምጽ ጸድቋል። የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን የጣለው የአማራ ክልል ያጋጠመውን አለመረጋጋት ለመቆጣጠር የፌዴራል መንግስቱ ጣልቃ እንዲገባ ያቀረበውን ጥያቄ ተከትሎ ነው። ይህንን የሚኒስትሮች ምክር ቤት ሐምሌ 28 2015 ዓ.ም ልደት የደነገገውን የአስቸኳይ ጊዜ አዋጅ በእረፍት ላይ የነበረው የህዝብ ተወካዮች ምክር ቤት ነሐሴ 8 2018 ዓ.ም ልደት ባካሄደው አስቸኳይ ስብሰባ መጽደቁ ይታወሳል። የሚኒስትሮች ምክር ቤትም በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ ተሸጋግሯል ሲል የአዋጁን አስፈላጊነት ገልጾ ነበር። ካለፈው ዓመት አጋማሽ ወዲህ በአማራ ክልል ውስጥ የተከሰተውንና እየተባባሰ የመጣውን የጸጥታ መደፍረስ ለመቆጣጠር የተደነገገው የአስቸኳይ ጊዜ አዋጅ በአማራ ክልልና እንደ አስፈላጊነቱ በቀሪው የአገሪቱ ክፍል ውስጥ ተግባራዊ የሚደረግ ነው።